የብልጽግና ስራ አስፈጻሚ ኮሚቴ ውይይት ካደረገባቸው ጉዳዮች መካከል ሀገራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ይጠቀሳሉ። ከነዛ መካከል የገቢ አሰባሰብ ጉዳይ አንዱ ነው። እንደ ሀገር ከገቢ አሰባሰብ ጋር ተያይዞ መሻሻሎች ቢኖሩም አሁንም የሚሰበሰበው ገቢ በቂ አለመሆኑን ኮሚቴው መገምገሙን የገቢዎች ሚኒስቴር አይናለም ንጉሴ ተናግረዋል። እንደሚታወቀው ባለፉት የለውጥ ዓመታት የሀገር ውስጥ ገቢም እንደዚሁም ከውጭ ቀረጥና ታክስ የምናገኘው ገቢ እያደገ መጥቷል። ነገር ግን ኢትዮጵያ ካላት ትልቅ ኢኮኖሚ አኳያ እና የመልማት ፍላጎት አኳያ ከፍተኛ የሆነ ስራ መሰራት ያለበት መሆኑ በዚህ ውይይት ተነስቷል። በዋናነት የኢትዮጵያ ገቢ ያደገ ይምጣ እንጂ የገቢ ድርሻ በአጠቃላይ የሀገራዊ ምርት አንጻር ሲታይ ውስንነት ያለበት እንደሆነ ተነስቷል። አሁን ካለው ገቢ የተሻለ ገቢ ለማግኘትና ለመሰብሰብ የሚረዱ ሀሳቦችም መቅረባቸው ተመላክቷል። በአንድ በኩል የታክስ አስተዳደሩ ጠንካራ እንዲሆን በማድረግ እንደዚሁም ደግሞ በቴክኖሎጂ በማስደገፍ አገልግሎቱን ቀልጣፋ፣ ፍትሐዊና ከስነ ምግባር ብልሽነት የጸዳ በማድረግ ኢኮኖሚው ያመነጨውን ገቢ አሟጦ መሰብሰብ የሚያስችል አቅም መገንባት ላይ ወደፊት በትኩረት መሰራት እንዳለበት፣ በሌላ በኩል ደግሞ የታክስ ቤዝን ሊያሰፉ የሚችሉ የፖሊሲ ማሻሻያዎች አሁን ተጀምረው በሂደት ላይ ያሉ ወደፊትም ደግሞ እየተጠኑ ወደ ታክስ ስርዓቱ መግባት ያለባቸው የታክስ መሰረት ማስፋት ላይ በስፋት እንደሚሰራና ይህም የትኩረት አቅጣጫ ሆኖ እንዲያዝ ተመላክቷል። ከህገ ወጥነትና ከኮንትሮባንድ ጋር ተያይዞ የሚነሱ ሀሳቦች ለዘርፉ እንቅፋት መሆናቸውን በመለየት መፍትሄ ሊበጅላቸው እንደሚገባ መነሳቱንም ሚኒስተሯ ገልጸዋል። እንግዲህ ኮንትሮባንድ የመከላከል ስራ በአንድ በኩል ህግ የማስከበር ስራው እንደተጠበቀ ሆኖ እንደ ተቋምም በትኩረት ይዘን እየሰራን ያለ ነው። አገልግሎቱን ወይም ደግሞ የምርትና ቁሳቁሶች እንቅስቃሴ ዲጂታይዝ በሆነ መንገድ የመከታተል የቦርደራችንን በትክክል ማየት የሚያስችል የቴክኖሎጂ አማራጭ የመዘርጋት ላይ ነው። በዚህ በኩል ሰፊ የሆነ ኢንቨስትመንት እየተደረገ ነው ያለው። እንግዲህ ባጠረ ጊዜ ውስጥ እሱን ጨርሶ ወደ ስራ ማስገባት፣ ከህግ ማስከበር ባሻገር ስራውን በቴክኖሎጂ መደገፍ የሚሉ ዋና ዋና አቅጣጫዎች ተመላክተዋል። በገቢዎች ሚኒስቴር የሚሰሩ አበረታች ስራዎች እንደ ሀገር ያጋጠሙ ፈተናዎችን በማለፍ የተሰሩ ሲሆን በቀጣይም ብልጽግናን ለማረጋገጥ እንደ ገቢ ሚኒስቴር የሚቀሩ ስራዎች መኖራቸውን የገቢዎች ሚኒስተሯ አይናለም ንጉሴ ጠቁመዋል። በአጠቃላይ ከገቢ ሴክተር አኳያ አሁን በሀገር ደረጃ እየተመዘገበ ያለው የኢኮኖሚ እድገት ባለፉት አመታት በኮቪድም ውስጥ ሆነን ብዙ ውስጣዊም ውጫዊም ችግሮች እየገጠሙ ባለበት ሁኔታም ጭምር ባልተቋረጠ ሁኔታ እያደገ የመጣ የኢትዮጵያ ኢኮኖሚ ቀጣይነት እንዲኖረው ማድረግ የቻለ ቢሆንም በስፋት መስራትና እንደ ፓርቲም እንደ መንግስትም ያስቀመጥነውን አይቀሬ የሆነውን የብልጽግና ራዕይ ለማሳካት የገቢው ሴክተር አፈጻጸም ወሳኝነት ያለው መሆኑ በስፋት አይተናል። ይህንኑ ተግባራዊ ማድረግ እንዳለብን ነው የተቀመጠው አቅጣጫ።